በጅማ ዞን በ2012 ዓ.ም ባንድ ወረዳ በ30 ሄክታር መሬት ላይ ብቻ በበጋ መስኖ ስንዴን ማልማት አሃዱ ተብሎ የተጀመረ ሲሆን አሁን ላይ በመቶ ሺዎች የሚቆጠር ሄክታር መሬት በዞኑ ሁሉም ወረዳዎች በበጋ የመስኖ ስንዴ እየለማ ይገኛል። ከውጭ ሀገራት የሚገቡ ምርቶችን በሀገር ውስጥ ለመተካት መንግስት እየሰራ ያለውን ስራ ከግብ ለማድረስም የዞኑ አርሶ አደሮች በከፍተኛ ተነሳሽነትና ቁርጠኝነት እየሰሩ መሆናቸውን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። የዚህን ዓመት የበጋ መስኖ ስንዴ ልማት ከበፊቱ በተለየ መልኩ በጥሩ ሁኔታ እያለማን ነው። የመስኖ ስንዴ ማልማታችን ደግሞ በብዙ ጠቅሞናል። ከበፊቱ እጅግ በጣም ጥሩ ነው ያለው። ከዚህ ቀደም በዚህ ደረጃ ዝግጅት አድርገን አናውቅም። በጅማ ዞን ዴዶ ወረዳ ዋሮ ኮሎቦ ቀበሌ በአንድ ቀን ብቻ 6500 ሄክታር መሬት በስንዴ ዘር ተሸፍኗል። በኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቸው የተመራ ልዑክም ከዞኑ አርሶ አደሮች ጋር በጋራ በመሆን ይህንን የበጋ መስኖ ስንዴ በዘር የመሸፈን ሂደት አከናውኗል። በዚህ ዓመት በጅማ ዞን በበጋ የመስኖ ስንዴ በዘር ለመሸፈን ከታቀደው እቅድ ውስጥ 60% መከናወኑን የዞኑ እርሻና ተፈጥሮ ሀብት ጽህፈት ቤት ገልጿል። እስካሁን ባለነ መረጃ ከ120 ሺህ በላይ ወይም ከ60% በላይ ከተዘጋጀው ማሳ ውስጥ የተዘራበት ሁኔታ ያለ ሲሆን እስከ ህዳር 30 ወይም እስከ ህዳር መጨረሻ 80% ገብተን ታህሳስ አጋማሽ ላይ ሙሉ በሙሉ ያዘጋጀነውን የስንዴ ማሳ በመዝራት አንዳንድ ፋይናላይዝ መደረግ ያለባቸውን ስራ ወደ መስራት ነው የምንገባው። ፐር ሄክታር ፕሮዳክቲቪቲ ወደ 40 ኩንታል እናገኛለን ብለን ነው ያቀን ነው። አጠቃላይ 8 ሚሊዮን ኩንታል ጅማ ዞን ታገኛለች ተብሎ ነው የምጠበቀው። ከዛ ውስጥ 1 ሚሊዮን ኤክስፖርት ነው የምደረገው ማለት ነው። ለስራው ስኬታማነት 492 ትራክተሮችና ከ4400 በላይ የውሃ ፓምፖች ለአርሶ አደሮች መሰራጨቱን ነው የዞኑ እርሻና ተፈጥሮ ሀብት ጽህፈት ቤት የገለጸው። የኦሮሚያ ክልል ግብርና ቢሮን በበኩሉ በዚህ ዓመት ከአንድ ሚሊዮን በላይ ሄክታር መሬት በበጋ የመስኖ ስንዴ ይለማል ብሏል። ወደ 1 ሚሊዮን የሚሆን ሄክታር በስንዴ እንሸፍናለን ብለንና ቅደን እየሰራን ነው ያለ ነው። እንግዲህ ከዚህ ውስጥ እስካሁን ወደ 650,000 ሄክታር የሚሆን አካባቢ ተዘጋጅቷል። የመሬት ዝግጅቱ ተጠናቋል። ከዚህ ውስጥ ወደ 350,000 የሚሆነውን በዘር ሸፍነናል ማለት ነው። ይሄ በአጠቃላይ ለዚህ ስራ የሚያስፈልገውን ቅድመ ዝግጅቶችን አጠናቀን ወደ ስራ የገባ ነው። ባቀድነው መሰረት ዝግጅታችንን አስቀድመንም ስለጀመርን በዚህን ሰዓት ይሄ በምርት የተሸፈነውም የመሬት ዝግጅቱም ከዚህም በፊት በዚህ ሰዓት ይህን ያህል ስንሄድ አልነበረም። ዘንድሮ በእቅዳችንም ከፍተኛ ነው። የሄድንበትም አካሄድ ዝግጅታችንን መጀመሪያውኑ ስለጀመርን እሱም በጥሩ ሁኔታ ነው የሄድ ነው። ለስራው ስኬታማነት በዚህ አመት ብቻ 14,000 የወተር ፓምፖች ለአርሶ አደሮች የተከፋፈለ ሲሆን በአጠቃላይ በክልሉ ከ40,000 በላይ የውሃ ፓምፖች ለበጋ የመስኖ ስንዴ ልማት ስራ እንደሚውለው ቢሮ የገለጸው። ከመዝራት ባለፈም ለአዝር ጥበቃ ከፍተኛ ትኩረት እንደሚሰጥ ነው ቢሮ የተናገረው። መዝራት ብቻ ሳይሆን የአዝርት ጥበቃውንም ጭምር ካሁኑ አስበን እየገባንበት ነው፣ እየሰራንበት ነው ያለ ነው። ስለዚህ የዘንድሮን የመስኖ ስንዴን በመስኖ የማልማት ስራችን ሙሉ በሙሉ ያቀርነውን እናከናውናለን ብለን እየተንቀሳቀስ ነው ያለ ነው ማለት ነው። ኢትዮጵያ በዚህ አመት ስንዴን ወደ ውጭ ሀገር ለመላክ ዝግጅት እያደረገች እንደሆነ ይታወቃል። ለዚህ እቅድ ተግባራዊነትም የኦሮሚያ ክልል ግብርና ቢሮ በከፍተኛ ቁርጠኝነት እየሰራ እንደሚገኝ የተናገሩት የቢሮው ኃላፊ አቶ ጌቱ ገመቹም ክልሉ ከ15 ሚሊዮን በላይ ኩንታል ስንዴን ወደ ውጭ ሀገር ለመላክ ማቀዱን ገልጸዋል። ኢትዮጵያ ውስጥ የስንዴ ኮንሰፕሽናችን የተለያዩ ሲኤስሲ የሚያወጣው መረጃ ፋኦ ያወጣቸው መረጃዎች አሉ። እነዚህም መረጃዎች ስንመለከት ወደ 97 ሚሊዮን ኩንታል አካባቢ ነው የሚፈለገው ማለት ነው። ኦሮሚያ አሎን ከመቶ ሚሊዮን በላይ የሚያመርት ከሆነ ሌሎች ክልሎችን በዛው መጠን ያመርታሉ ማለት ነው። ስለዚህ ኦሮሚያ ውስጥ ዘንድሮ አመት ስንዴን ኤክስፖርት እናደርጋለን። ኤክስፖርት የምናደርገው ከ15 ሚሊዮን ኩንታል በላይ ከኦሮሚያ ስንዴን ኤክስፖርት እናደርጋለን ብለን አቅደን እየሰራን ያለ ነው። ይሄ ምንም ጥርጥር የለውም ተግባራዊ እንደሚሆን። ተግባራዊ የሚያደርጉት ደግሞ መንገዶችን ይዘናል። በዛ መጠን ነው እየሰራን ያለ ነው። ስለዚህ ኤክስፖርቱን በተባለውና በታቀደው መሰረት ኤክስፖርት ይደረጋል ማለት ነው። በኦሮሚያ ክልል በዘር ከሚሸፈነው 1 ሚሊዮን ሄክታር የበጋ መስኖ ስንዴ 40 ሚሊዮን ኩንታል ምርት እንደሚጠበቅ ከክልሉ ግብርና ቢሮ ያገኘነው መረጃ ያመለክታል።